ይገባል እያሌው እንደ አውሮፓያን አጣጠር በ2012 ከልጇ ጋር ከኢትዮጵያ ወደ እስራኤል ከተሰደደች በኋላ በአዲሱ ቤቷ ተንከባክባ ያሳደገችው ልጇ በጥቅምት ሰባቱ የሃማስ ጥቃት ተገደለባት ይው ሳይታሰብ ሳይታለም ተፈጠረ እና አሁንም ልጀን የምንም አላምንም መቸም ቢሆን መቸምን የልጀን አላምንም ስለማርሞቷን ብጄ ማምነው ነገርም የለይም እና ከባድ ነው ነው ማለትም አልችልም ቃላትም ያጥረኛ እንጃኔ ማቸ እንደማ ምንም እንጃኔ እና ነው እና ተመስገን ለማላክ ከቴው ማሁን እንደዚህ ራሴን ተቆጣጠሬ ከቴው እንደዚህ ያወራው ይም እንጂ እንደዚህ ማለትም ምንም አልችልም የኔ ራሴን እና ነው ምን ማለት አልችልም ይገባል አሁን ሁሉን አክባሪ ስትል በንባ በመትገልጸውና በሀያ አንድ አመቱ በተሰዋው ወታደር ልጇ ትልቅ ሀዘን ላይ ናት። ሆኖም ለእስራኤል ባለስልጣናት የምታስተላልፈው አንድ ምኞት አላት ኢትዮጵያ ውስጥ የቀሩት ዘመዶቿ ወደ እስራኤል እንዲመጡእና ቤተሰቦቿ አንድ ቦታ እንዲሰባሰቡ ስድስት ወር ያስቆጠረውና እስራኤል በጋዛ በሚገኙ የሐማስ ታጣቂዎች ላይ የምታካሄደው ጦርነት ወደ 170 የሚጠጉ ትልወደ ኢትዮጵያዊ ወይም ቤተ እስራኤላውያንን የተደበላለቀ ስሜት ውስጥ ከቷቸዋል በእርግጥ ለሀገራቸው ተዋግተው በጦርነቱ የተሰዉ ወታደሮች ክብር ይሰጣቸዋል ከእስራኤል ባህልና ተቋማት ጋር ለመዋሃድ የተሳካ ጥረት ማድረጋቸውንም ያመለክታል በተመሳሳይ ጊዜ ደግሞ አብዛኞቹ ቤተ እስራኤላውያን በከፍተኛ የገቢ ጥረትና የትምህርት ድል ጦት የሚሰቃዩ ናቸው አሁንም በኢትዮጵያ አማራ ክልል ደጋማ አካባቢዎች የሚኖሩና ከነርሱ ጋር መቀላቀል ያልቻሉ ዘመዶቻቸውንም ይናፍቃሉ ጊል ኤልያስ የቤተ እስራኤላውያን መብት አቀንቃኝ ሲሆን ትውልድ ኢትዮጵያውያኑ በጦርነቱ እየከፈሉት ያሉትን ዋጋ እንዲህ ይገልጸዋል ምን ያክል መስዋዕትነት እየከፈልን እንዳለን ቁጥሩ ላይ ማየት ይቻላል ኢትዮጵያውያን ከእስራኤል አጠቃላይ ህዝብ ወደ ነ7 ከመቶ ነን ነገር ግን ከሞቱት ወታደሮች ውስጥ 5 ከመቶ የሚሆኑት ኢትዮጵያውያን ናቸው እነዚህ የስሜት መደበል አለቆች ልክ እንደ ይገባልና ሟች ልጇ ማሩ አለም በአንድ ጣሪያ ስር በሚኖሩ ሁለት የተለያዩ ትውልዶች መካከልም ይታያሉ ሀዘኗን የሚገልጽ ጥቁር ልብስ ለብሳ እንበዋ እየፈሰሰና ሳግ እየተናነቃት የምታወራው ይገባል የልጇ ወታደራዊ አገልግሎት ሁልጊዜም በፍርሃት እንድትኖር ያደርጋት እንደነበር ትናገራለች እማዬ ምንድን ነው ችግሩ ለሀገሬ ለመስራት እኮ ነው የሚሄደው እኛ እስራኤልን ካልጠበቅናት እስራኤል ጠባቂ አይኖራትም ደግሞም ስለማትወጭና ስለማታይ ነው እንጂ ብቻይን አይደለሁም። የሚጠብቋቸው የቤተሰብ አባላት ያላቸው ሌሎችም ጓደኞች አሉኝ ይለኝ ነበር የማሩ ወንድም ተማረ በቃሉ በወንድሙ ሞት ቢያዝንም ራሱን ለሀገሩ አሳልፎ በመስጠቱ ግን እንደ ሰማእት ነው የሚቆጥረው በቃ ስለ ሀገር ፍቅር በደንብ አርጎ ያውቃል ስለዚህ ለሀገሩ የትኛውን ነገር መሆን ይችላል ያው የሆነው ምንም ማስረጃ ያስፈልገውም እንዳይ ይሆን ያው ሳክሪፋይስ ከመሆን ድረስ ነው ሁኗል የመጨረሻው የሀገር መስዋዕት ሳክሪፋይ መሆን ነው ስለዚህ ሁኗል ማለት ነው መስዋዕት ሁኗል እናቱን ይገባልን ግን ምናልባት ከዚህ በኋላ የሚያጽናናት ኢትዮጵያ ውስጥ ያሉ ወንድም ና ሌሎች ዘመዶቿ ወደ እስራኤል መምጣትና መገናኘት የሚችሉ ከሆነ ብቻ ነው ትላለች የእስራኤል ባለስልጣናት በእግዚአብሔር እርዳታ ቤተሰቦቼን ወደዚህ እንዲያመጧቸው ጠይቃለሁ የእስራኤል ባለስልጣናት በዚህ ቢረዱኝ ደስ ይለኛል ልጄ ለዚህ ሀገር ህይወቱን አሳልፎ ሰጥቷል ቤተ እስራኤል በመባል የሚጠሩት የኢትዮጵያ አይሁዳውያን ማህበረሰብ አባላት ወደ እስራኤል የመጡት ከ1980ዎቹ እስከ 1990ዎቹ መጀመሪያ ባሉትና በአፍሪካ ቀንድ ከባድ ረሃብና ጦርነት በነበረበት ወቅት በድብቅ በተካሄዱ በረራዎች ነው ወደ ኋላ የቀሩት ቤተ እስራኤላውያን ፈላሻ ሙራ በመባል ይጠራሉ ትርጉሙ ተንከራታች ማለት ሲሆን በ18ኛው ና በ19ጠነኛው መቶ ክፍለ ዘመን በአብዛኛው በግዳጅ ወደ ክርስትና ሃይማኖት የተለወጡ የአይሁድ ዝርያዎች መሆናቸውን ያመለክታል ፈላሻዎች አይሁዳውያን መሆናቸውን ቢገልጹም በአይሁድ መሪዎች እውቅና ባለማግኘታቸው ለሁሉም የአይሁድ ዝርያዎች የእስራኤል ዜግነት በሚያረጋግጠው የመመለስ ህግ ወደ እስራኤል መሄድ አልቻሉም ወደ እስራኤል የሚወስዳቸው አይሮፕላን የሚመቻችላቸው በቤተሰብ ማገናኘት ህገ ደንብ መሰረት ቢሆንም ጥያቄ አቅራቢዎች በአሁኑ ሰዓት እስራኤል ውስጥ የሚኖር ወላጅ ሊኖራቸው ይገባል በዚህ ምክንያት በሺዎች የሚቆጠሩ ፈላሻ ሙራዎች አንድ ቀን የእስራኤል ባለስልጣናት የተሻለ ብልጽግና እናገኛለን ብለው የሚያስቡትን ህይወት እንዲጀምሩ የጉዞ ተስፋ ይሰጠናል ብለው በመጠባበቅ ይኖራሉ ይገባልና ማሩም ፈላሻ ናቸው ነገር ግን ማሩ ወደ እስራኤል ሲመጣ ገና የዘጠኝ ዓመት ልጅ እና በቀላሉ ሂብሩ ቋንቋ መማርና ጓደኛ ማፍራት ስለቻለ ከእናቱ የተሻለ ህይወት ነበረው እስራኤል በሚገኘው ቤትበርል ኮሌጅ ውስጥ መምህር የሆኑትና በስደተኛ ቤተሰቦችና ለአደጋ ተጋላጭ በሆኑ ስደተኛ ወጣቶች ዙሪያ ጥናት የሚያጠኑት ዶክተር ሊያት ያክኒች በቤተ እስራኤላውያን ቤተሰቦች ውስጥ ይህ አይነቱ ልዩነት በብዛት እንደሚታይ ያስረዳሉ ወላጆቻቸው ደካማ እንደሆኑ በሚያስቧቸው ቤተሰቦች ውስጥ ያደጉ ብዙ ወጣቶችን አገኛለሁ በእርግጥ ጽናታቸውና ስደትን ተቋቁሞ ማለፋቸውንም ያደንቃሉ ነገር ግን እስራኤል ውስጥ ያለው ኑሯቸውን ያለ ቤተሰብ ድጋፍ በራሳቸው መወጣት አለባቸው ወጣቶቹ ከሚደርስባቸው ችግሮች አንዱ እንደ አውሮፒያን አቆጣጠር በ2019 ከፍተኛ ብጥብጥ የተፈጠረበትን የተቃውሞ ሰልፍ በበተነው ፖሊስ የሚደርስባቸው መድሎ መሆኑን ቤተ እስራኤላውያን የመብት አቀንቃኞች ያስረዳሉ ዶክተር ያክኒች ግን በአጠቃላይ ሲታይ ቤተ እስራኤላውያን ከማህበረሰቡ ጋር የመዋሃድ ጥረቶች እየተሻሻሉ መጥተዋል ይላሉ ይሁዳውያን ናቸው እስራኤላውያን ናቸው የዚህ ማህበረሰብ አባል ነን ብለው ያስባሉ አንዳንዴ ማህበረሰቡ ጉዳት ሊያደርስባቸው ይችላል ግን እንደዛም ሆኖ የእነሱ ስፍራ እዚህ እንደሆነ ያስባሉ አሽከሎን በተሰኘው የእስራኤል ከተማ የሚኖረው ቤተ እስራኤላዊው የመብት አቀንቃኝ ጊል ኤልያስ በጥቅምት ሰባቱ ጥቃት ከተገደሉ አምስት መቶ እስራኤላዊ ወታደሮች ውስጥ ሀያአራቱና ከዛ በኋላ እየተደረጉ ባሉ ወታደራዊ ዘመቻዎች እየሞቱ ያሉት አብዛኞቹ ወታደሮች ትውልደ ኢትዮጵያዊ መሆናቸውን ይገልጻል በመሆኑም ጦርነቱ በትውልደ ኢትዮጵያዊው ማህበረሰብ ና በሰፊው እስራኤላውያን መካከል ያለውን ውጥረት ያደረግባል ብሎ ተስፋ ያደርጋል ከጥቅምት ሰባቱ ጥቃት ወዲህ የተቻለ አንድነት ይኖራል ብለን ነው የምናስበው እርስ በእርስ መተሳሰብ እንጂ የቀድሞ ጦርነታችንን አንዋጋም የእስራኤል ጦር ወታደሮቹ የትኛውን ማንነት እንደሚወክሉ የሚገልጽ መረጃ የለውም ነገር ግን በጣም ጠንካራ ባለቤትነት የሚሰማው ማህበራዊ ትስስር እንዳለ ጌል ያሰምርበታል በጥቅምት ሰባቱ ጥቃት ልጁ የቆሰለበት ሳቫት ፋርዳ የቅርብ ድርጊትም ይህን ይገልጸዋል ቤተ እስራኤላውያን በሚያዘወትሩበት ገበያ ስፍራ በመግባት የሆስፒታል ጋውን ያደረገ ልጁ ከቀድሞ የእስራኤል መከላከያ እና? አሁን የእስራኤል ጦር ካቢኔ አባል ከሆኑት ቤኒ ጋር የተነሱትን ፎቶ በማሳየት ሀገራችን እስራኤልን እንወዳለን ሀገራችን ስትሞት ከምናይ መሞት እንመርጣለን ሲል ስሜቱን ገልጿል በአዣንስ ፍራንስ ፕሬስ ለተጠናቀረው ዘገባ ስመኝሽ የቆየ ዋሽንግተን ዲሲ